gari ine 40 minutes nengin kebon ke wreda ke kashin sok ibelen nemetat nemetaw aw tekor ambesa yo mintin alle ketero alle tekor ambesa je indom israel church saled alle ni amdi nemetono inna tamna alle bi ala ala segrem balleke negelle qum zile negeta kemere lenta chot aun ke nega bola meteno ahun edilim tlant nemetaw tlant metche algebaw za programu khali ke bola ahun nemetaw zi aun meteno aun zare yitilich ha abatu zinallo abatu zanallo akema to bir ato dabbe sawadche zimbe yije wotaw ne sirawun hulun makum aun gude kabato nal eh gude kabato nal ha lekimna genzeb atachu beyebota awatu yalachu ahatu ደብዳቤ ከወረዳ ከቸርች ከምንም አስፈ ይወጣልሱን ተቆራም በቃ አዲስ አበባ እጄ ከአዲስ አበባ ትላንት ነው ቸርቹን ዛለ ገባ ቀጠሮ አሁን 19 አለ ቀጠሮ ያለው ቀጠሮ 19 አሁን ቀጠሮ ሳይዶ ዛሬ ልፎስ ትፈልጋለ አዎ አዎ ለጌታ ክብር ይሳል ለጌታ ይታጅም ጀባ ጋኪስ ተሳይ ነው ቤታ ጋኪስ Gakis tosai no beta gakis yako gakago gakago gakko galatai gakko age aratai meru hallelujah iji zerga anta terafe anta terafe inkwan dasale ukala lije tafamuswal tira musa amena lije metalle lije metalle gaza watu bla atachegson gaza watu bla atachegson metalle geta chohot geta Oh badarag mujr waha barelle aadhe thiche thodase challe aur khau bata aur tat me zaman yaal kali param lame namse lamalamachi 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 geta selagenyechi lamalamachi hallelujah ko ba 5 second so geten cancer ifawasan ifawasan ichal and hulet sus araf amis ichilal kesament bwala sayhon kesament bwala sayhon kefelak ahun amulko akwarte met ichilal ahun goze check adrek kelay kesagru jemro እስከ እግሩ ጫፍ ድረስ አሜን ክብር ታለ ጌታ ለጌታ ልንሳቸው ጌታ ለጅም ጀባለ ታለ ጌታ ይቻላል ሆ ሆ ሆ ሆ የደረቃቱን ዓለም ለምሆልኛል ጸዋይንም ደግሞ ጌታ መጥቶልኛል በሞት ጥላ ቢሄድ የቱ ያሰጋኛል ልዑል እረኛዬ ከለላ ነፍሴ ለመለመች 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 ጌታን ስራ ሃሌሉያ ሰማይ ተገብቶ አይቻለሁ ማላቼ ተኩራ إلا شيتا كوراجين تكا عند قومسي ناس قومسي سي حواريو بلاي حوارياو ليتك حيك ليتك حيك يني غوداي ماي تاقاته اند بلاي يني غوداي ماي تاقاته على قاتني برتقال هانت برتقال امتا برتقال يتال يتال يتا Kura senafiyallo senafiyallo bante kibr selayo kibasinayo lepe ey anteno ey anteno hit anta anda amtalela legetal kibr lakesas yo chikir gize yalfena yalfena የሐዘን ጊዜ ያልፈና ያልፈና የብቸኝነት ያልፈና ያልፈና ጨዋት ለዛ ለጌታ ፍዘውት እንዲነው ለካ እግዚአብሔር ሲያስብ ነገር ሲሰብ እንዲነው እንዲነው ለካ እግዚአብሔር ሲያስብ ነገር ሲሰብ የጌታ
ታሉጂ የኢየሱስ ልጅ ሰናበልጂ የኢየሱስ የኢየሱስ ልጅ የጀግናው ልጅ ሰናበልጂ ያባቴ ልጅ የንጉስ ልጅ ጮኸት ልጅ የሞገስ የክብር አክልል ኢየሱስ ሆኖ መጣልኝ ልቀይር ታሪኬ አልችልም ልብ መራከርሶ እንዴት ሊሆንለት ነው ዘንግቶ ሙሽራ ክብሯን ቆንጆ ዘርግፍ ጌጧን ትረሳለች ወይ ውብ ያደረጋትን አቤት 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 ውብ ያደረገችስ እግዚአብሔር እኮ ካረዳ ሰው እዚህ ውስጥ ያለው ማወቅ አይችልም በጭራሽ ማወቅ አይችልም። እንኳን እዚህ ቆሜ ቦርሳ ውስጥ ገባው ሻንጣ ውስጥ ገባው እንኳን ደስ አለ አሜን። እዬ ስድስት ልጆቼ ስድስት ልጆቼ ድገም ስድስት ልጆቼ ድገም ስድስት ልጆቼ ፍሬያማ ትሆናላችሁ አማት ይሆናላችሁ ታገለግላላችሁ ታገለግላላችሁ ባለቤቴ ባለቤቴ አርፈሽ ብትቀመጪ ይሻልሻል አርፈሽ ብትቀመጪ ይሻልሻል ከዚህ በላይ ከዚህ በላይ ጥሩ አይደለም ጥሩ አይደለም እንደዚህ መሆንሽ እንደዚህ መሆንሽ አሁን ኑሪ አሁንም እግዚአብሔር ጣልቃ ገብቶ እግዚአብሔር ጣልቃ ገብቶ አንድ ላይ ጀምሮ ኑሮ እንዳይበላሽ አንድ ላይ ጀመርነው ኑሮ እንዳይበላሽ ስድስት ልጆቻችን እንዳይበተኑ ስድስት ልጆቻችን እንዳይበተኑ ከዛሬ ጀምሮ ይሄን ሰው ዳንስ ሳይሆን ጌታ እንዲያየ ነው ለባለቤቴ ንገራት አሁን ቢሆን ትዳሬን ልጆችን በተናለት ያሰበች ነው ይቦወቶ ነው ማዮ ልትየት ፈልጋለች ዛሬ ቃላውቶች ያለው ትዳሬ ፈውሽ ያለው አሜን ልጆች ይቀባሉ አሜን ይሄ አትሆንም አሜን ድጋሜ የክስ መዝገብ አይከፈትም አሜን ሄድ ፍሪያም አሁን ተፈውሰ የታልታ የታ ቆይ ለካንተ ፈልቆ ፈውስ ነው ፈልቆ ከዚህ ሲቴ ስድስቱ ቼከ ስድስቱ ተፈውሷል አሜን የታል ለጭብጨባ ለጌታል ተባካቸው ለጌታልታ ሃሌሉያ አንድ ቁምስቲ ያጂ እንደዚህ ማጸለ ካንሳ ያለው ካንሰር አይደለም ነው ተለብሽበት ክብር ሲለጌታልታ አለም ያወጣ ሰውኝ ማተውኝ ተውኝ ጌታ አይችልም አትበሎኝ ተለበይ ከአንድ ደቂቃ በኋላ ካንሰር አለብሽ ካሉ ጌታ ፈወስኳት አለኝ ክብር ለጌታ የታለ ጮትን ዘለ ኢየሱስ የታል ጮት ተውኝ ማተውኝ ተውኝ ሰማይ ተከፍቷል አሜን አንሶ ኢየሱስ አይልን ኢየሱስ እስያነ ኢየሱስ በለስ ኢየሱስ እስያነ ኢየሱስ በለስ ኢየሱስ ለጌታ ልንታ ጮት ለጌታ ልንታ ለጌታ ሁሉን ችሎ አይኔ ስላየ የጌታ ከሰው ተለየ የጌታ ከሰው ተለየ የጌታ ወርቆ ይቀራል ያሉ አይሳካለትም ያሉ ቀረም እንዳሉ የታ ሃሌሉያ ልጅ የለሽም አይደለም ልጅ የለሽም አጠሽ አለቀሽ ተቸገርሽ አይደለም ዛሬ የሰው ልጅ የዛሬ አመት ያንቺ ልጅ ዘሽ ነው የጌታ ልጅ አስለምቶኛ ሰማይ ተከፍቷል እግዚአብሔር ሆይ ልቤ ታቃለ ልቤን ታቋለ ማንንም ታቃለ ልጆች ያውልሽ እሷ ልጅ አታ ተቸገረች አይደለም እሷ ልጅ አታ ተቸገረች አው ልጅ የላትም ታለቅሳለች ደሞ አንቺ ልጅ ወልደሽ ልጆችሽ ቃሚ ሆኗል ሰከራም ሆኗል ገብቶሻል ልጆችሽ ጫትና ስጋራ የልጆችሽ ጫትና ስጋራ ከቤት ያመጣሽው ልጅ ይዘሽ ነይ አሜን አምጪስ ጫት አምጪ ስጋራ አምጪ የታለቅሳለች አዋጃለኝ አዋጅ አዋጃለኝ ኢየሱስ ያድና አዋጃለኝ አዋጅ አዋጃለኝ ኢየሱስ ያድና የታል
መተውሱ ይዝበት ይቀባን ገና ወንገል ያገለግላል ዛሬ ሰዎችን የሚያዘው ከትንሽ ጊዜ በኋላ መንፈስን ከሰዎች ያዘ ያወጣል ባለበትሽ ይቀባል አንቺ ትቀበያለሽ ጸጋ ያገኝሻል ኃይልሽ ይታደሳል በኢየሱስ ሆነልሽ አሜን የኔ ምስጥረኛ የኔ ምስጥረኛ ለጌታ የኔ ምስጥረኛ የኔ ምስጥረኛ እዛ ጓዳ እዛ ሽንት ቤት እዛ ኩሽና እዛ አንሶላው ውስጥ ብቻ ያለቀስኩን ሁለቱ ጉዳይ ይኑር አው በቤታችሁ ሰከራም አይኖርም አሜን ሌላ ጉዳይ ይሁን አው ቤታችሁ ለሽባ አይኖርም አሜን ሌላ ጉዳይ ለዘሌላችሁ ልጅ ያጣ ሰው አይኖርም አሜን አሁንም ለዘሌላችሁ አው አሜን ሰከራም አይኖርም አሜን አሁንም ለዘሌላችሁ አው በቅርብ ጊዜ ትልቅ ምስጋና ይሆናል አሜን አሁንም ለዘሌላችሁ አው በህይወት ያለ የጠፋ ያንተ በሰበ ቅርቡ ይመለሳል አረ ወደ ቤት ይመለሳል ይመለሳል አረ ወደ ቤት ይመለሳል ይመለሳል እሷን ከሩቁ ቦታ ይሄን ሰብስባ yes እሺ ንበል እንዲያልክ ደረማሎች ደረማሎች የነው አንቺ አገርሽ ደረማሎች አገርሽ የነው አገርሽ የነው ደረማሎ አንተ ሰው ተወዳታለህ በጣም ታቃታለህ አዎ ልጆች ቃሚ ናቸው አዎ ልጆች ቃሚ ናቸው አዎ ግማሹ ጠፍቷል አዎ ግማሹ ያስተምራል አዎ ግማሹ ወዲህ ይላል አዎ አሁን እንዴ ነው የምትዩ ደርገን ለዚህ ደረማሎ እንገርሽ ጫት የሚያሳየው ጌታ ሲጋራ ያለቀው ሲጋራ የሚያሳየው ጌታ ከአይንህ ተሰውሮ ያለው ልጅሽ የሚያሳየው ጌታ ከትንሽ ጊዜ በኋላ ማተላቆም ቢሆንም ልጆችሽ ቢሆንም ያንቺ ቢሆንም በቃን ደስተኛ ሆነሽ ልብሽ አርፎ ዛሬ ሲጋራሽ ምጥሽ አንቺ ራስሽ በቅርብ ጊዜ ልጆችሽ ይዘሽ እሺ ግማሹ ይዘምራል እሺ ግማሹ ትንቢት ይናገራል እሺ ግማሹ ወንጌል ይሰብካል እሺ ባልሽ ራሱ ገና ይሰብካል አሜን ገና ታገለግላላችሁ አሜን ናስቲ እንዴት ነህ ልጅ ና ወርዘ አንተ ራስህ እንዴት ነህ ደህና ነኝ ጌታ ካንተ ጋር ነው አሜን አንተ በሰው ቁጥር ደስ ብሎ ነው አዎ
እግዚአብሔር ሆይ እግዚአብሔር ሆይ ገብረን ካስተር ገብረን ካስተር ማነው ስሙ ገብረን ገብረን ካስተር ገብረን ካስተር ጌታ ለጌታ እስቲ ሰላምማ ደስታዬማ ኢየሱስ ነው ለኔ ምንም ነገር የማይተካ ነው የዘላለም